ሰላም ጤና ይስጥልን ክቡራን ተመልካቾቻችን እንደምላችኋል ከኢቲቪ መዝናኛ የ7 ሰዓቱ የስፖርት ዜናችን ተጀምሯል ከዜናዎቹ ጋር ማባሽ ግርማ ነኝ አሰልጣኝ ውበቱ አባተ ለአምስት ተጫዋቾች ጥሪ አደረጉ ከ23 ዓመት በታች ሰይካፋ ዋንጫ ዝግጅት እያደረገ ለሚገኘው የኢትዮጵያ ብሔራዊ ቡድን ነው አሰልጣኙ ጥሪ አደረጉት መንተስኖት አሎ ጽዮን መርዕድ ዳዊት ተፈራ ሀብታሙ ተከስተና ውበከር ናስር ጥሪ የተደረገላቸው ተጫዋቾች ናቸው ቡድኑ ትናንት ከኢትዮ ኤሌክትሪክ ጋር የአቋም መፈተሻ ጨዋታ አከናውኗል አሰልጣኙ በጉዳትና በተመለከቱት እንቅስቃሴ ላይ በመመርኮዝ 7 ተጫዋቾችን ቀንሷል በመትካቸው ከላይ የተጠቀሱትን 5 ተጫዋቾች ቡድኑን እንዲቀላቀሉ አድርገዋል ብሔራዊ ቡድኑ የሚቀጥለው ሳምንት መርሃግብሩ ወደሚከናወንበት ባህር ዳር ከተማ ይጓዛል